تشيرس. باي. የሰይፉ በኤቢኤስ የክብር እንግዳ የዛሬው ዶክተር አሊ ቢራ አርቲስት ዶክተር አሊ ቢራ ዚ ተገኝቷል አመሰግናለሁ አሊየ አመሰግናለሁ 1948 ዓመተ ምህረት መወለድ ማለት አሁን ስንት ዓመት ነው ማለት ነው አሁን 65 ጨርሼ 66ኛ ውስጥ እየተጓዝኩ ነው እንደውም አሁን ነበር እንጂ መፈንዳት አለ 66 እኮ አብዮት የፈነዳበት ነው ደሞ አፈነዳችሁት እንደው 66 66 ሆነ በስንት አመት ነው ሙዚቃ ጀመርከው ማለት ነው 14 በ14 አመት yes እኔ አሁን ልጠይቅም ፈልገው ምናልባት እዚህ ትልቅ ደረጃ ላይ መድረስ እንፈልጋለን ብለው ለሚያስቡ ወጣቶች መጀመሪያ ላይ ሙዚቃ ሲሰራ የሚገዛው አጥቶ ራሱን በራሱ እየቀረጸ ይሸጥ ነበር ተሰቃይቷል ኡነት ውሸት ፓርሻሊ ኡነት ነው ግማሹም ትንሽ ኤግዛጀሬሽን አለው ማለት እኔ ራሴ ቀርጬ ጄ መሸጥ የሚባል ነገር አይ ዶንት ኖ ግን በሙዚቃ ዓለም ያለው ውጣ ውረድ እና የስርዓቱ የነበረው ጊዜ እንትን ነበር ያ ትንሽ አስቸጋሪ ነበር ስለዚህ አሳታሚ ማግኘቱ እሱ ሁሉ የልጅነት ውጣ ውረድ ሊባል ይችላል ትክክል አሊ እስኪ ወደ ልጅነት እንሂድ ለእናትና ለአባት አንድ ልጅ ነህ አይ ለእናቴ አንድ አይደለሁም ብዙ ነኝ ማለት ሌሎች እህቶች አሉኝ በአባቴ ግን ብቸኛ ነኝ አንድ ልጅ ነህ እኔ አንድ ነኝ አዎ ብዙ አይደለሁም በልጅነት እናትና አባት ተለያዩ? አዎ። ምን ነበር ችግሩ? ችግሩ እንግዲህ ያ የመፈቃቀር አለ አይደለም እንትኑ አለቀ እና እኔ ተወለድኩ ስለማይፋቀሩ መሰለኝ የተለያዩት እንደሚመስለኝ እኔ አላቅም ሌላውን እንትን ችግር አንተ በላቅም አዳም ስላልደረስክ ምን እንደተፈጠረ አታውቅም ተለያዩ? አዎ 3 አመቴ ነው ስለያዩ በቃ ከዛ በኋላ አረብኛ ትምህርት ቤት አረብኛ ተማርክ በልጅነት? ያው ቤዚካል ኤዱኬሽን ያገኘሁት መጀመሪያ አረብኛ ነው። ከዚያ ፓብሊክ ስኩል ገብቼ እንግዲህ አማርኛ እንግሊዝኛ የመማር እድል አገኘሁ። ያ መጀመሪያ ግን አረብኛ ነው። አሰላሙ አለይኩም። ወአለይኩም ሰላም። ኮይስ ኮይስ አልሐምዱሊላህ። ምን ነው በኦሮምኛ ብትጠይቀኝ? አረብ እኮ አይደለሁም። አካም ጋሪ ደፈያ ፈያዳ ነጉማ አየ ይችላል አልሰራ በደ ነጋቲ ጉላ ኦ ማይ ጋድ ማይ ጋድ ቢተው ይሻላል ገና አላድርንም እኮ ገና ደናደሩ ቻውን ያልከን የለም መጨረሻ ያልከው በኦሮምኛ ደናደሩ ነው ያልከው አይ ገናማ ገና ነው እሱ ላይ እንዳላልኩ ቆጠር ገና መጀመሩ ነው አሊ የተወሰኑ ፎቶዎች አሉ እኔ ጋርና እነዛን ፎቶዎች ሳይ አሊ እንደዚህም ነበር እንዴ ነው ያልኩት ቴ ማልኮም ኤክስ እህ አሊ ቢራ ባንድ ወቅት ነበር አይገርም አሊ የት ሄደ በመጀመሪያ ለኦዲየንሱ ልነግር የምፈልግ እኔና ሴፉ በጣም እንመሳሰላለን ይመስለኛል በእድሜ ነው እንትን ያለን ይሄን ኬፕ ይሄን ቆብ የለበስኩት እኔና እሱን ለመለየት እንዳትደናገሩ ብዬ ነው በተጨማሪ ኦዲየንሱ ቆብ አርጌ ልናገር ወይንስ አስቀምጬ ልናገር አው እንዴት ነው ላውልክ thank you annam tatap baka silezi awun sefuna enen bemenesleyu esunum lawluk ehe sintama temret no bezilay fashinu ehe yezaguru fashinu yante menesru malcomix
يا بفرنج سلسا أرات نويه أفرنكال لو يمي بال بدن يجمر كوبات موسيقى يجمر كوبات بدن وست هلا تشنم بورتريت انتنا لدلم فوتو ينيا غرغدا ريرس من نارغبت كفل وست ينيا بيكتشروج قالو ايه كذا نو يتوسدو ا مالت زيغا ايه انتن ملكت نو مسلني زيغا اندي وطا يالو بوهالا اندمي ملت ميا ميا ملكت يمسلني على انجي اني اسبي ادلم اندي يارقوت منصرو سلا منصرو اند تايقاي اي صغرو غلاس يلوم زين بلو نو بقى اجي كتت قاين منكات نو غلاس يلوم اند يلوم او يوشك نفر اي غرمي واو يلوم بقام ميغرمو انغدي ايه يا لجنتو فوتو نو علي بيرا يهون اياليو مسفن منن مياستاوق نغير يلم بزا زمن ينبر ساقنا علي በጣም ቀጭን ነበርክ አዎ በዚህ ላይ ደግሞ ስታይልህ ራሱ እነቱን ለመናገር ይሄንን አሊና ይሄን ያስተያየው ይሄን ነበርክ ብሎ ለማመን ከበደኝ ነህ ግን ኮይስኪ ይሳውን አቀርም እኔ አይ ዶንት ኖ እንግዲህ አሁን አንዳንድ አርቲስቶች በቴክኖሎጂ የሰውን አንገት ይዞ ለሌላ እንትን ለማስቀመጥ የሚችሉ ይሆናል እንጂ እኔ እንደዚህ በጣም ትንሽ ቦርጫም ነበርኩ መሰለኝ በፊት እዚህ ላይ ቦርጫ የለም ስለዚህ ይሄ አንተ ለመሆኑ ምን ማስረጃ የለም እሺ ማስረጃው ላይ አንብበለ አዋሽ ይላል አሊ መሐመድ ቢራ ፊሊፕስ ይላል ሲንሃን ቢሲን ወሪ ስለዚህ ይሄ አንተ ነህ ማለት ነው ስራውንማ የሰራሁት እኔ ነኝ ያ ልክ ነው سراون يسرعوت اواش سينام بيسين وري كفليبس كان سنت عام تمرت نو ب اثيوبيا بفرنج 72 اواش نبركو كاواش تبلسي اديس ابا سملس نو يسرعوت 72 مالت يزاري ازي البوم لاي بتام توداجي نبره زفل تستاوسن تشلاله بدمس بزان غزي ايه البوم اواش لاي توداش ستل ل ل ل لادماچ نو وينس لني اللي ايال اندي اه اني ادماچو ليلا نو لمثالي انت متودو ادماچ ما ودو زفن يتنياون اه اني مال ودو يراسه زفنوش اه اي كا ادماچوچ غار اند يهونالو بزا مالك ادماچو يوددون ودالو سلازي اسكي استاوسن اواشال بملا يال اند زفن اواش ازي البوم لا يلا ايه بقى انت نو ايه 45 45 ሁለት زفن بتاع يالو نو نو اه 45 مي بال نبره ادلم ديسك انتنا ونايل